እሺ በዚህ ቪዲዮ ደግሞ የምንመለከተው ስለ ርቢ ባህሪያት ወይም ጠባይ በተለይ ደግሞ ብዜት ጋራ በተያያዘ ያሉትን ይሆናል። እንደተለመደው በምሳሌ እንመልከትና ለምሳሌ ምን እንበል? እስቲ ቀን ፍልክፈትና ኤ እንደገና ደግሞ ቢ ልበል እንደዚሁ። ከዛ ይሄንን በአራት ማራባት ፈለኩኝ ልበላችሁ እንደዚህ ላድርግና በአራት ላራባው በአራት። ይሄ ማለት ከዚህ በፊት ያው በርቢ ህግ እንደምናቀው ተራቢውን ቁጥር አራት ጊዜ ወይም ደግሞ በአርቢው ቁጥር ልክ ማባዛት ስለሆነ ምን ይሆናል ማለት ነው። ይሄንን ስንጽፈው እንደዚህ እናደርግ። ስለዚህ በዚህ መልኩ ተተንተነው አራት ጊዜ ይባዛሉ ማለት ነው። ከዚህ በፊት እንደተነጋገር ነው በማባዛት ጊዜ የሚባዙት ቁጥሮች በምንም ቅደም ተከተል ቢቀመጡ ውጤቱን አይረብሹትም ተባብለናል። ስለዚህ ለምሳሌ አንድ አይነት የሆኑትን ወይም ደግሞ ለክተርሞቹን መሰብሰብ እንችላለን። እንደዚህ እናደርጋለን። ይሄ ማለት እንደዚህ ነው። ስለዚህ ኤን መጀመሪያ ሰበስባለሁኝ አራት ጊዜ ማለት ነው። እንደዚህ አድርጌ ከዛ ደግሞ ቢዎቹን ደግሞ እንደዚሁ ሰበስባለሁኝ አንድ አይነት የሆኑትን እንደዚህ አደርጋለሁኝ። ስለዚህ አሁን እዚህ ጋር ስንት ኤዎች አሉኝ? አራት ኤዎች አሉኝ። አራት ኤ አለኝ። ስለዚህ ይሄ ማለት ኤ ሬስቱ ወይም ደግሞ ኤ ርቢ አራት ይሆናል ማለት ነው። ቢዎቹም ልክ እንደዚሁ አሉኝ አራት ቢዎች። ስለዚህ ይሄ ቢ ሬስቱ ይሄ ምን ይሆናል? ፎር ይሆናል ማለት ነው። ስለዚህ በዚህ መሰረት የጋራ ቀመር ስናበጅለት ለእንደዚህ አይነት ምሳሌዎች ምን ይሆናል? ምሳሌ ይሄ ቅድም እንደሰራ ነው። እንደዚህ አርገን የጋራ ማን ነው አርቢውን ቁጥር ስለሆነ አሁን የጋራ ቀመር ያዘጋጀን ስለሆነ በቫሪየብል ወይም ደግሞ በተለዋጭ ላድርገውና ይሄንን ለምሳሌ ሲ ልበለው። ስለዚህ ይሄ ማለት ምን ይሆናል ማለት ነው? ኤ ሬስቱ ሲ እንደገና ደግሞ ቢ ሬስቱ እንደገና ሲ ይሆናል ማለት ነው። ስለዚህ ኢንዲቪጁዋል የውስጡ ምንድነው የሚራቡት የምንፈልጋቸው ኢንዲቪጁዋል ወይም እያንዳንዳቸው ቁጥሮች ወይም ቫሪየብልስ በአርቢው በዚህ መልኩ ተተንትነው መራባት እንደሚችሉ የሚያሳይ የጋራ ቀመር ይሆናል ማለት ነው። ይሄ ሌላኛው የርቢ ባህሪ ወይም ጠባይ ደግሞ ብለን የምንመለከተው ለምሳሌ በዚህ መልኩ ይሰጠን እንደዚህ ብራኬት ልክፈትና እንደዚህ ልበል ኤ ሬስቱ ስሪ አለኝ ልበል። ከዛ ይሄ እንደገና በሁለት ማራባት ፈለግኩኝ ስለዚህ ሁለት እንደዚህ ያደርጋለሁኝ። አሁን ምን ማለት ነው? ይሄ ኤ ሬስቱ ስሪ እንደ አንድ ሙሉ ተራቢ ቁጥር እንቆጥረውና በሁለት እናራባዋለን ማለት ነው። ስለዚህ ስንተነት ነው ይሄ ምን ይሆናል? ኤ ሬስቱ ስሪን በዚህ መልኩ ኤ ሬስቱ ስሪ አደርጋለሁኝ ሲባዛ፣ አሁንም እንደገና ኤ ሬስቱ ስሪ አደርጋለሁኝ። አሁን ይሄ ከምን ጋር እኩል ይሆናል? ከዚህ በፊት እንደተነጋገር ነው ቤዙ ወይም ደግሞ ተራቢ ቁጥር ተመሳሳይ በሚሆንበት ጊዜ ርቢን ስናባዛ ከላይ ያሉትን ወይም ደግሞ አርቢውን መደመር እንችላለን ተባብለናል። ስለዚህ በዚህ ምሳሌ መሰረት ቤዛችን ወይም ደግሞ ተራቢ ቁጥር ተመሳሳይ ስለሆነ ኤን ጽፍና ከላይ ያለውን ቁጥር ሁለቱንም ሶስት ሲደመር ሶስት አድርጌ ወስዳለሁ። ይሄ ማለት ምን ማለት ነው? ከኤ ጋር ማን ነው ከኤ ሬስቱ ሲክስ ጋራ አንድ አይነት ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ስትመለከቱ ሶስት ሲደመር ሶስት የሚለው እዚህ አርቢዎቹን የደመርኩት ሶስት ሲደመር ሶስት ማለት ነው። ከምን ጋር እኩል ይሆናል? እንደዚህ አድርጌ ላስቀምጠው። ይሄ ከምን ጋር እኩል ይሆናል? ሁለት ሲባዛ በሶስት ጋር እኩል ይሆናል ማለት ነው። ይሄ ማለት ደግሞ ቅድም ያየናቸው አርቢዎቹ ቁጥሮች ማለት ናቸው ሲባዙ እርስ በርሳቸው። ስለዚህ ይሄንን መሰረት አድርገን ወደ ጋራ ቀመር እንሄድ። ቫሪየብሎችን ተጠቅሜ እንደዚህ ላድርግ። እንደ ተጠቀምኩት ልጠቀምና
ለምሳሌ ይሄንን ቢ ልበለው እዛ ኤ ሬስቱ ቢን ሲ የሚባለው ቁጥር ወይም ነው ቫሪየብል ያበዛዋል ያረባዋል ብለን እናስብና ይሄ ማለት ምን ማለት ነው እንደዚህ ይሆናል ኤ ርቢ ቢ ነው ይሄ ማለት ይሄ ኤ ርቢ ቢን ሲ ጊዜ አበዛዋለሁኝ ማለት ነው ስለዚህ አላውቅም እንግዲህ ምን ያክል እንት እንደሚል እንደምንሄድ ምክንያቱም ቫሪየብል ስለሆነ የተጠቀምኩኝ ያለሁት እንደዚህ እያደረግኩኝ ኤ ርቢ ቢ አደርጋለሁኝ እንደገና አሁንም ኤ ርቢ ቢ አደርጋለሁኝ እንዲህ ያልኩኝ እቀጥላለሁኝ ሲ ጊዜ ማለት ነው ሲን ያክል ጊዜ ነው ማረባው ስለዚህ ይሄ ከምን ጋራ እኩል ይሆናል ማለት ነው ኤ ንጽፍና ቢን በዚህ መልኩ ቤዙ አንድ አይነት ስለሆነ ሲደመር ቢ ያልኩኝ እንደዚሁ ሲ ጊዜ ቢን እደምራለሁኝ ማለት ነው ስለዚህ ይሄ ሲደመር ቢ ልበለው በዚህ መልኩ ይሄ ከምን ጋር እኩል ይሆናል ቅድም እንደተነጋገር ነው ኤ ርቢ እንልና ቢ ከዛ ደግሞ ኤ ርቢ ቢን የሚያረባ ቁጥር ደግሞ ሲ ነው ስለዚህ ከዚህ ጋር እኩል ይሆናል ማለት ነው እዚህ አሁን እዚህ ጋር የምንመለከተው ይሄ አገላለጽ እና ይሄ አገላለጽ አንድ አይነት መሆኑን ነው ይሄ ማለት ሁለት ፓወሮች ወይም ደግሞ ሁለት ርቢዎች በዚህ መልኩ የሚገጥሙን ጊዜ ቤዙን እንወስድና ሁለቱን እናባዛለን ማለት ነው ከዚህ በፊትም በነበረው ቪዲዮ በዚሁ መልኩ በምሳሌ አድርገን ስለተመለከትን እሱንም መከለስ ትችላላችሁ ስለዚህ አሁን ተጨማሪ እንዲሆን ግን አንድ ምሳሌ በቁጥር ልጨምርና ለምሳሌ እንደዚህ ልበል 35ን 3 ጊዜ ላራባው እንደዚህ ላድርግና ከዛ ደግሞ 35 ርቢ 3ን ደግሞ 7 እንደዚህ አርጎ ያራባዋል እንበል ስለዚህ ይሄ ማለት አሁን እንደተነጋገርነው ተራቢ ቁጥር 35 ርቢ 3 ነው ስለዚህ ግን ከላይ ያሉትን ማባዛት እንችላለን ስለዚህ ምን እናደርጋለን 35ን በዚህ መልኩ ጽፈና ይሄንን እንላለሁ 3 ሲባዛ በሰባት ይሆናል ይሄ ማለት ነው ስለዚህ ይሄ ከምን ጋር እኩል ይሆናል 35 ርቢ 3 ሲባዛ በሰባት 21 ነው ስለዚህ ይሄ 21 ጋራ 35 ርቢ 21 ከ35 ርቢ 3 ርቢ 7 ጋራ እኩል ይሆናል ማለት ነው